አንዲት በጌታ ያላመነ ባል ያላት ሴት ፈተናዋ ምንድነው? ሼድ አልባ ነው ልትይኝ? ክርስቶስ ሼዳችን ነው፣ ምንም ጥያቄ የለውም። ግን አካልሽ ደግሞ በስጋ በምድር ደግሞ የሆነ ሰው ሰፖርት ሊያደርግሽ ሲገባ ዲስካሬጅ የሚያደርግሽ ሰው ሊሆን ይችላል። ማኪ፣ በህይወትሽ እግዚአብሔር ሆይ መች ነው የምትመጣው? መች ነው የምታየኝ? በቃ መች ነው የምትደርሰው ብለሽ ያሳለፍሽበት የቀርም ያስይዝናል። በተለይ እያወቅሽ ከሆነ ጌታን እያወቅሽ ከሆነ ወደ እንደዚህ አይነት ውሳኔ ውስጥ የገባሽው ጸጸቱ ይገልሻል። በጣም ብዙ መካሪዎች እኮ ደግሞ አሉ። ምንድን ነው ምን እስከ መች ነው የምትከፍይው ዋጋ? ምንድን ነው የምትሰሪው? ለምን አትፈችውም? የሚሉ ሰዎች አሉ። አይ ነው አንዳንድ ሰዎች እንደ ስማች ለክልኩ ክርስትና እኮ ለመጠቃት አይደለም፣ ያንተ ፍቃድ የትኛውን ፕሮጀክትሽ ውስጥ በማይመች አካሄድ ላለመጠመድ ሁሌ ጥንቃቄ ያስፈልጋል። በአንቺ ህይወት ውስጥ እኔም የሚነካኝ የህይወት ምዕራፍ ውስጥ አለ ብዬ አስባለሁ። በተለይ ወደ ጮኝነት ለሚገባ ሰው ባይሆን አለው ውጤት። የምትዘሪው ነገር ይበቅል የለ ስትዘራ ተጠንቀቅ። ሪሌሽንሽፕ የጀመሩ እህቶችም ቆም ብለው እንዲያስቡ መንገድ ይሆናል ብዬ አስባለሁ፣ ከማያምን ሰው ጋር ማለት ነው። እና ሰላም የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ሰላምና አብሮነት ከሁላችሁ ጋር ይሁን። የአሜን ሾው ነው። እንግዲህ በአሜን ሾው የተለያዩ ርዕሰ ጉዳዮችን እንዲሁም ደግሞ የወገኖችን የእህት ወንድሞቻችንን የህይወት ምስክርነት የተለያዩ ክስተቶችን፣ ገጠመኞችን ወደ እናንተ ይዘንላችሁ የምንቀርብበት ፕሮግራም ነው። እንግዲህ በዚህ ፕሮግራም ብዙዎቻችሁ እየተባረካችሁ እንዳለ ተስፋ እናደርጋለን። ታዲያም ዛሬ በጣም ልዩ እንግዳ ይዤላችሁ መጥቻለሁ። እንግዲህ ከዚህ ቀደም በአሜን ሾው ዘማሪዎች እንዲሁም አገልጋዮች ናቸው ሞር ዝማሬው ላይ ስብከቱ ላይ ያሉ እንግዶች ናቸው ሲጋበዙ የነበረው። ዛሬ ደግሞ አንድ ለየት ያለች እንግዳ ይዤላችሁ መጥቻለሁ። በተለይ በተለያዩ ሚዲያዎች ላይ እንዲሁም አብረዋት የሰሩ ሰዎች ስለ እርጋታዋ፣ ስለ የፍቅር ሰውነቷ፣ ስለ መልካምነቷ በጣም እንግዲህ ይወራላታል። በተለይ እንግዲህ ተወዳጅ የሆነ ፕሮግራም ተወዳጅ የሆነ የቴሌቪዥን ድራማ ስትሰራ ቆይታለች። አሁንም በመስራት ላይ ትገኛለች። የተለያዩ ፊልሞችን ሰርታለች። ፍርቱና፣ ቃልና ቀለም እንዲሁም ፔሌማ እና የተለያዩ ቲያትሮችን የመድረክ ስራዎችን ትሰራለች ወይም ስትሰራ ቆይታለች ማለት ነው። የዛሬ እንግዳዬ ብዙ አውርቻለሁ። 10 ዓመት ሊሞላ የደረሰ የቤቶች ድራማን እንዲሁም በኢትዮጵያ ቴሌቪዥን እያደረሰች ትገኛለች። ብዙዎቻችሁ ታውቋታላችሁ። ማኪ በዛ እኮ ያልጠቀስኩት ሁሉ አለ፣ በጣም ያልጠቀስኩት አለ ማለት ነው። እንዴት ነሽ ማኪ? ሁሉ ሰላም ነው? በጣም ነው የምወድሽ ማኪ፣ ልግለጥ። በጣም ይሄ እርጋታሽ፣ ትህትናሽ በጣም ደስ ይላል። እንግዲህ ተመልካቾቻችን እንደው ሚስጥር ላውጣና ለመጀመሪያ ጊዜ እንግዲህ ለኢንተርቪው ፈልጊያት ቤቷ ሲሄድ ቤቷ ነው የቀጠረችኝ፣ ቤት ነው የሄድኩትና በጣም የእናትነት ነገር በቃ የማ የእናቴ ቤት የገባው ያህል እስኪመስለኝ ድረስ በቃ ጉድ ጉድ ስትይ ጋቢ ስታመች እና ማኪ በጣም ደስ ይላል። እና ይህ ነገር ግን ከመጀመሩ ከልጅነትሽ ጀምሮ ነው ወይስ ተግባቢነት መሰለኝ፣ ተንከባካቢነት? ያው ሴት አይደለ? ያው ሴቶች እኮ እንደዚህ ናቸው። ያ በጣም ቤትም በጌታ መሆን መቼም ከሁሉ ነገር ጋር ከክርስቶስ የምንማረው ብዙ ነገር አለ። እውነት ነው። ከተማርነው የምንኖረው ግን ከዛ ባለፈ ደግሞ ያው ቤተሰብሽ፣ እኛ ቤት ያው እናቴ በጣም ማስተናገድ፣ ሰው መጋበዝ ምናምን የምትወድ አይነት ናት። አባቴም በጣም ግን እንደዚህም አይነት ቤተሰብ ውስጥ አድርገሽ ደግሞ ይህንን ካራክተርም ላታሳይ ትችያለሽ። አላቅም እንጃ ሰው ጋር መሆን ምናምን ደስ ይለኛል። በጣም ደስ ይላል። እውነት በጣም የሚወደድ የሆነ ነገር ነው እና በጣም እንግዲህ አፕሪሼት ሳላደርገው አላልፍም ብዬ አስባለሁ። ማኪ እንግዲህ ምንድን ነው የቤቶች ድራማ ወደ 10 ዓመት ሊጠጋው ነው እየሰራሽ ያለሽው እና አይ ቲንክ ብዙ ሰው ማኪ የሚለው ስም ወደ አዛሉ ሳያደርግ አይቀርም እና እንዴት ነው የቤቶች ድራማ ጥሩ ነው? ምን እንደው የታዘብሽው ነገር አለ? ምን ደግሞ እድል ሰጠሽ?
ምን እየሰጠኝ ነገር አለ? በሱ ያው እግዚአብሔር ነው የተጠቀመበት ደማውን ለብዙ መንገድ ሙያዬ ላይ እድገት እንዳሳይ ሰው ጋር እንድተዋወቅ ብዙ በሮች እንዲከፈቱልኝ አድርጎልኛል። የሥራም ያገልግሎትም ደግሞ እንዲከፈቱልኝ ሆኗል። ብዙ ቀን ተጽናንቼበት አቃለሁ፣ በርትቼበት አቃለሁ። ሌላ የቤተሰብ ታይፕ እንደሰጠኝ ነው የምቆጥረው። እዛ ውስጥ ያለው ሰዎች አብሮኝ ከሚተውኑትም ከፕሮዳክሽንም ከፕሮዲሰሩም ጋራ ከዳይሬክተሮቹም ጋራ እንደዚሁ በጣም ብዙ ቤተሰብነትን ሰጥቶኛል። ቤቶች ምን ያላደረግል ነገር ተዋናይ ባትሆኝ ግን ምን ምትሆኝ ይመስልሻል? ደራሲነት እንኳን ሞካ እንትን እፈልገው ነበር እና መሆን ይመስለኝ ነበረ። ከዛ ባለፈ ደግሞ ወደ አክቲንጉ ባልመጣ ምናልባት ልጅነቴ ላይ የነበረኝ ኢንተረስት የሕክምና ባለሙያ እሱን ትፈልጊ ነበር ማለት ነው ነበር። በጣም ደስ ይላል። እንግዲህ የተለያዩ ጥያቄዎች አሉ፣ ድንገተኛ ጥያቄዎች ማለት ነው። ማኪ ልትመልስ ትችላለች ተብሎ የታሰቡ ቀላል ጥያቄዎች ናቸው። በመሀል በመሀል በጥያቄዎቻችን መሀል እያነሳን እናወራበታለን። ጥያቄዎች ቀላል ድንገተኛ ከሆነ ስፖርት አምስት ናቸው። እንግዲህ ቁጥር ከአምስቱ አንድ ቁጥር ከአምስቱ መካከል ከአንድ እስከ አምስት አለ የምትፈልጊውን ቁጥር ትነግሪኝ እና ያንን እኔ ያነብልሻለሁ ጠይቅሻለሁ ማለት ነው። ሶስት ሶስት። እሺ፣ የሞተ ሰው ሲገነዝ ምን ምን ይደረጋል? የሞተ እኮ ነው። ሰውነቱን ማጠብ፣ ማስተካከል፣ ይታጠባል። እሺ፣ ማስተካከል ያው ይገነዛል ማለት ነው። በዛ ሂደት ውስጥ እንደዚህ የሰውነቱ ቀዳዳዎች ውስጥ ፈሳሽ ወደ ውጭ እንዳይወጣ እንደዛ የሚደረግ ነገር ይኖራል። ግናዝ ነበርሽ እንዴት? አይ ጎበዝ ነሽ። ኦኬ፣ ግን በጣም መልሰሽዋል እኮ በጣም ጎበዝ ነሽ። ሞካክሬያለሁ። አዎ ጎበዝ ነሽ። የሆነ ነገር ሰምቼ ነበረ፣ ማኪ በጣም የምትወደው መዝሙር አለ ተብዬ ነበረ እና ይህንን መዝሙር እንግዲህ ፈትንሻለሁ። ይህ መዝሙር ምንድን ነው የሚለው? አይኔን ከሰው አንስቻለሁ፣ አንተን ብቻ ጠብቃለሁ፣ እጣራለሁ እጣራለሁ ድል እስክንሰጠኝ። እስቲ ዘምሪውና እስቲ እንሞክረው። ደስ ያለው ይዘምራው። አይኔን ከሰው አንስቻለሁ፣ አንተን ብቻ እጣራለሁ፣ ድል እስክንሰጠኝ እጠብቃለሁ። ሁሉም ከንቱ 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 ነው፣ አንተን ማምለክ ጥበብ ነው። ይህን መዝሙር ለመጀመሪያ ጊዜ ሰማሽ የት ነው? ሃይ ስኩል ላይ። ኦኬ። በምን አይነት ሁኔታ? ጓደኛ የነበረች ሃይ ስኩል አብራኝ የምትማር ልጅ እና በቃ ትዘምረዋለች፣ አብረን ሰማሁ። እየሰማኋት አለቅስ ነበር ምናምን፣ ተነካሁ። እንደዚህ የሚዘምሩት እነዚህ ሰዎች ጋር አውስጅኝ አልኳት። ወርልድ ቪዥን ኮምቦልቻ የነበረው ብራንች ላይ እዛ የነበረ ግቢ ውስጥ አንድ ቤተሰብ ጋር ወሰደችኝ። እንደዚህ የሚዘምሩት ጴንጤዎች ናቸው ምናምን። ስለ ጴንጤ ከዛ በፊት የነበረኝ ነገር አለ ሌላ ነው። ከዛ ሄድኩ። በቃ ኢየሱስ ደስ ይላል፣ ቤተሰቡ ደስ ይላል። በቃ ጸጥታው ምናምን በቃ አሁን ሲገባኝ ፕሬዘንስ ነው። ግን ያኔ የምራው እንዴት ልገልጸው እንደምችል አላውቅም። ግን ገነት የሚመስል ነገር ነው ፊል ያደረኩ። ወደድኳቸው በቃ እዛው ገባው ማለት። ስለዚህ ያ ዝማሬ ከደህንነትሽ ጋር ይገናኛል ማለት ነው። ኦኬ፣ እሺ። ድንገተኛ ጥያቄ ከሶስት ምርጥሻል? ከአንድ ከሁለት ከአራት ከአምስት? አምስቱንም ገና ልጠየቅ ነው ጠይቂያቸው። መሀል በመሀል ነው የምናነሳ፣ አይከብድም። አንድ አንድ ከመኘታ በፊት የምታደርጊያቸው ሶስት ነገሮች ቀላል ከሆነ መጣ ከመተኛትሽ በፊት አዎ፣ ወደ መኝታ ከመሄድሽ በፊት መተጣጠብ ነው። በቃ ከዛ በፊት ያው ከተጣጠብና አልጋይ ላይ ከሆንኩ በኋላ ወይ ልጸል ይችላለሁ። ከዛ በፊት ግን ብዙ ነገር ታደርጊያለሽ። ኦኬ፣
የመኝታ ልብስ ትቀይሪያለሽ? አዎ፣ ሲጀመር እንደዛ ሁኜ ነው ቁጭ የምለው ቤት ውስጥ መቀመጥ። ተዘጋጅተሽ ነው የምጠብቂው? እንደዛ አይነት ነገር አለ። በጣም እንቅልፍ እስኪመጣ ድረስ የመቆየት ልምድ አለኝ። ወይ ፊልም አያለው፣ ወይ ዜናዎች አያለው፣ ወይ እጅ ስራ እሰራለው፣ የሆነ ነገር ወይ እጽፋለው፣ የሆነ ነገር ብቻ ይኖረኛል የማደርገው ነገር እስኪደክመኝ። አንዳንዴም በጣም ቀን ከደከምሽ በኋላ አርፌ ምናምን ቤት ቶሎ ለመተኛት አልችልም። ስለዚህ የሆነ በጣም እስኪመጣ ይጠበቃል። ስለዚህ ተዘጋጅተሽ ነው ሬዲ ሆነሽ ነው መጠበቂ ማለት ነው። አሪፍ ነው። አንድ ቃል አለና ስለ ኑሐሚን እና ስለ ሩት ታሪክ እና ምናልባት ፈቃደኛ ከሆንሽ አክቲንጉን ብንሰራ ደስ ይለኛል። እንግዲህ አስበሽበት ምናምን ካልሆነ ይከብዳል። እሺ፣ ስለ ኑሐሚን እና ስለ ሩት አንቺን ላውራሽ ሳስብ፣ ከአንቺ ጋር ስላለኝ ኢንተርቪው ሳስብ ይህንን ጥቅስ ይህንን ሀሳብ ብናነሳ ብዬ አሰብኩኝ ማለት ነው። ማለት ኑሐሚን ሁለት ልጆች ነበሯት፣ ባል ነበር፣ የልጆቿ ሚስቶች ነበሩ። አይ ቲንክ ሰው አንዲት ሴት ሊኖራት የሚገባ መልካም ወይም አለኝ ወይም ወጋየው የሚያስብል ሁኔታ ውስጥ ነበረች እና ባለችበት አካባቢ ረሃብ ሲነሳ እንግዲህ ተነስታ ወደ ሞዓብ ወረረች ማለት ነው። እና እንግዲህ እንዳሰበችው አትርፋ አይደለም የተመለሰችው፣ አላተረፈችም ማለት ነው። እና ባዶ እጇን የተመለሰችው፣ የነበራትን ሁሉ ጥላ ነው የመጣችው የተመለሰችው። እና አንዳንድ ጊዜ በህይወታችን በቃ ትርፋማ ሊያደርጉን ይችላሉ ብለን የምንደረድራቸው ነገሮች ኪሳራ ውስጥ ይከቱናል። ወይ መንፈሳዊ ህይወታችን የሚቦረብሮ ይሆናል፣ ወይ የሚቆጠሩ ነገሮቻችንን ይዘን ሄደን ባዶ ሆነን የምንመለስባቸው ነገሮች አሉ። እና ማኪ እንዲህ አይነት ህይወት ገጥሞሽ ያውቃል ወይ? መጀመሪያ ከኑሐሚን እናንሳ። እንደ እሷ ቀጥታ ባይሆንም ግን ከመስመር የምትወጭበት ነገር ይኖራል። እንደዚህ ዝም ብሎ በጥቅል የሆነ ሰዓት የሆነ ቦታ ላይ ነካ አድርጊያት አልፈለው ግን በደንብ ሳይሆን ያኔ እንዳልኩሽ ነው። ወደ ጌታ መጣው መዳን በኢየሱስ ክርስቶስ በኩል ብቻ እንደሆነ ገባኝ። የተወሰነ መጽሐፍ ቅዱስ ማንበብ ጀመርኩ። ከዛ በኋላ ግን ይሄ ልክ በቃ አርት መፈለጌ ምናምን በጣም ጥበብ መጥፎ ነው ሳይሆን አርት መጥፎ ነው ሳይሆን በቃ በጣም ወሰደኝ ይመስለኛል። የኪነ ጥበቡ ዓለም ሙሉ በሙሉ ማለት ነው። ሁለንተናሽን መስጠት እና እንደ ስራ መስራት ይለያየለ። እንደዚ አይነት ነገር ውስጥ ገባው። ቤተሰብ ካለበት ቦታ ምራኩኝ። የትም ቦታ ቸርች አልተያዝኩም። የሚከታተለኝ የሚጸልልኝ የሚጠይቀኝ ስጠፋ ምናምን የለም። እንደዛም አይነት ሁኔታ ውስጥ ገና ሳላድግ ነው እንትን ያልኩት። ከዛ ምን ባክ ማድረግ አትዩም በጌታ መሆን የምደብቅ አይነት አይደለሁም። የህይወት መርሄን ምናምን ግልጽ ነኝ፣ ግን የህይወት ምርጫዎቼ እና ውሳኔዎቼ ግን ልክ አልነበሩ። በዛ ምክንያት ብዙ ነገር ልታደርጊያለሁ። ምናልባት ሩትንም እናያለን እዛ ውስጥ ማለት ነው። እና ሩት ደግሞ ከሞዓብ ከተመለሱ በኋላ ከኑሐሚን ጋር በእግዚአብሔር ምላ ነው የተመለ የመጣችው አይደለ? አምላክሽ አምላክ ህዝቤ ይሆናል ብላ ደንቅ ያንን ይዛ ነው የመጣችው። ከመጣች በኋላ ደግሞ ግን የቃር የሚያስይዝን ነበረ፣ በሰዎች እርሻ የምትሄድበት የቦይዝ እርሻ ላይ እስክትደርስ ድረስ ማለት ነው። እና ማኪ በህይወትሽ እግዚአብሔር ወይ መች ነው የምትመጣው? መች ነው የምታየኝ? በቃ መች ነው የምትደርሰው ብለሽ ያሳለፍሽበት የቃር የሚያስይዝን አለ? አለ በጣም አንቺ ደስ ሲል አቀራረብሽ ራሱ ሰጠሽ እንዳይከብደን አድርገሽ የቃርሜት ይዝናሽ አለ እንዴ በደንብ ማለት እንዳልኩሽ ነው። ቶሎ ወደ አርቱ ተቀጣሪ ነው የሆንኩት፣ ደሞዝ ተከፋይ ነው የሆንኩት። ቶሎ በምወደው ሙያ የምፈልገው ነገር ሰክሰስ የሚመስል በነርኩበት አካባቢ ከፍተኛ የሚባለውን ቦታ ይዣለው። አንድ ስራ አይደለም እንደዚህ፣ እንደውም ሰዓቴን ሁሉ በጣም ወጣት ነኝ ስል በጣም መሮጥ አለብኝ የምልበት ሰዓት ላይ ሁሉ ነገር ግጥምጥምጥም ያለ የሚመስልሽ ነገር ላይ ነበርኩ። ከዛ ወርጄ የተሻለ ፍለጋ መምጣቴ አይደለም ስህተቱ፣ መምጣቴ እንደውም የጋድ ዊል ነው በደንብ ይሄን እርግጠኛ ነኝ፣ በደንብ አውቀዋለሁ ግን ከዛ በማይገመት ሁኔታ ውስጥ ሁሉ ነገር ተዘጋጋብኝ።
እንዴ ከዛ ደግሞ በቃ ስለዚህ ለዚህ ሙያል ተጠራሁን ብዬ ሳስብ የሆነ ሰዓት እንዳረሰው መስታወስ የሚመስል ጥሪ ይመጣል። ነይና ወይ ስልጠና አስጭኝ ወይ የሆነ ሰዓት እንዲህ አይነት ስራ አለኩ አልፈልፎ በተባራሪ ማለት ነው። ከዛ ውጭ ግን በወር ደሞዝ ቀበል የነበርኩ ልጅ አበል እንደፈለግኩ አገኝ የነበረ ልጅ እኔ ልስራ ብዬ ካሰብኩ በቻሌንጅም ውስጥ ቢሆን ግን በቃ ብዙ አማራጭ የነበረኝ ልጅ ዝግት ብሎብሽ ቤት ውስጥ ዝም ብለሽ ቁጭ ብለሽ መዋል አይነት ቻሌንጅ ማለት ነው። እና በዛ ደግሞ አጭር ጊዜ አይደለም ትንሽ ረዘም ያለ ጊዜ ያሳለፍኩ እግዚአብሔር አስተማረኝ። በእንደዚህ አይነት ሁኔታም ውስጥ ግን እግዚአብሔር እንድማር እድሉ ሰጠኝ አርት እንድማር ተማርኩ። ግን እንደዛም ሆኖ በጣም ከባድ ታይም አሳለፍኩ። ሰው ደግሞ ጀጅ የሚያረግሻል፣ አንዳንዱ ይፈርድብሻል፣ ስንፍናም ሊመስለው ይችላል። ግን እየተዘጋብሽ ነው እየሄድኩ እየሞከርኩ ካስት ደረጋለሁ ግን አይዘልቅም፣ የእውነት አይሆንም፣ ይበላሻል፣ ቲያትር ጀምራለሁ፣ ቲያትሩ ፌል ያደርጋል፣ ብዙ ነገር ማለት ነው። በቃ ልመለስ፣ ወደ ባህር ዳር እንድመለስ ነው የፈለግከው ብዬ እንዳልመለስ ደግሞ እዚህ የሆነ ነገር ያመጣል ልመለስ ስል በኢየሱስ ከባድ ታይማሳለበት። በመሀል አንድ ሁለት ጥያቄ ነው የሚቀራል። እሺ ሁለት ሶስት ይቀራሻል ማይቀርሻል ማለት ነው። ከመሀል ከምናነሳቸው ጥያቄዎች መካከል ሲምረጪ አንድና ሶስትም መልሰሻል። እሺ ያ አይቀርብኝ ማለት አምስት አሪፍ ነው። ይሄ ጥያቄ እንደው ብዙ ጊዜ አሜን ሾው ለእንግዶች ሲጋበዙ ሁሌም የምናነሳው ጥያቄ ነው። ቤተክርስቲያን ላይ ባይለመዱ የምትያቸው ሶስት ነገሮች በጣም መሰረታዊ ጥያቄ ነው። የቸርች አምልኮ ውስጥ ሊሆን ይችላል፣ አጠቃላይ ቤተክርስቲያን ውስጥ ባይኖር ባይደረግ የምትያቸው ነገሮች። አዎ ባይሆን የምለው አንዳንዴ ይሄ ወይ ግለሰብን ወይ ደግሞ የሆነን አካል ፕሮሞት ለማድረግ የሚመስል ነገር ከክርስቶስ ወንጌል ውጪ የሆነ ነገር መድረክ ላይ ባይባል አንዳንዴ ማለት ከዋናው ነገር ውጪ አንዳንዴ እንደው ዲዘርን ታደርጊያለሽ መቼም ሰዎችን ለመንካት ተብሎ ሁሉ የሚሰበክ ስብከት አለ እና ይሄ ደግሞ በጣም ሰዎች ዊዝደም አድርገው ነው የሚያስቡት፣ ግን ዊዝደም አይደለም። ይሄ እንደውም እንደኔ እንትን እግዚአብሔርን መናቅ ነው። ማለት ሁለንተናችንን ያውቃል እግዚአብሔር፣ ሞቲቬሽን ያውቃል፣ ልብና ኩላሊትን ይመረምራል። አይደለም ነው ማን ነው እስቲ ያስብሽ ማወቅ የሚችል እያንዳንዷን እንቅስቃሴ ሳይንስ በፍጹም ሊደርስበት ያልቻለውን ነገር ሁሉ የሚያውቅ ትልቁን እግዚአብሔርን እያመለክ ማንም ማታለል ነው ታውቂዋለሽ። ደግሞ እና ከጉባኤውም ውስጥ ዲዘርን የሚያደርጉ ማቹር ያደረጉ ሰዎች ይታዘባሉ። የሚገርምሽ ይሄ በእድሜ አይደለም፣ በጣም ወጣት ልጆች፣ በጣም ህጻናት የምትያቸው ልጆች ይታዘባሉ። እንዴት እንደዚህ ይባላል ሲሉ ታያለሽ። እና እንደዚህ አይነት ነገር ባይባል መድረኩ በቃ ለወንጌል ብቻ። ዋው ዋው በጣም ደስ ይላል። ሌላስ? አሪፍ ነገር ነው ያነሳሽ። ሌላስ? በቃ ሰው ሁሉ ራሱን ብቻ ቢያመልክ፣ ዝም ብሎ ቢያመልክ። አሁን የጉባኤ ሰዓት ፐርፎርማንስ አይደለም ፕሮግራምም አይደለም። ወንድሞች እና እህቶች ተሰባስበው የሚያደርጉት ለአምላካቸው የሚያቀርቡት መስዋዕት ከእግዚአብሔርም የሚሰሙት ከአምላካቸውም የሚሰሙበት የአንድነት ጊዜ ነው እና ያን ጊዜ በዛ ልክ ማክበር አከባበር ጥሩ ነው እኮ እግዚአብሔር ብቻ ቢገንበት አይደል ሀሳብሽ? እግዚአብሔር ብቻ ቢገንበት ያ በጣም አሪፍ ነው። በጣም አሪፍ ነው። እንግዲህ ማኬ ጥሩ ጊዜ እያሳለፍና ያለ ነው። በጣም ደስ እያለኝ ነው ቆይታ እያደረግኩ ያለሁት። እስቲ ስለ ህይወትሽ እናንሳ ማኬ፣ ስለ ትላንትና እናንሳ። እንግዲህ ብዙ መድረክ ላይ ተጠይቀሻል ምናምን አልመለስሽም፣ አልተናገርሽም። እየመጣ የተመለሱ ነገሮች አይ እንግዲህ ጌታ ሞገስ ሰጥቶኛል ብዬ አስባለሁ። እስቲ እናንሳ ማኬ ማኬ ያለፍሽባቸው ቻሌንጅ በጣም ቻሌንጅ ያደረጉሽ ምናልባት እስከዛሬ የትኛው መድረክ ላይ ያልተናገርሻቸው ነገሮች ይኖራሉ ብዬ አስባለሁ፣ ደግሞም አሉ ብዬ አምናለሁ። እና በአንቺ ህይወት ውስጥ እኔ የሚነካኝ የህይወት ምዕራፍ ውስጥ አለ ብዬ አስባለሁ። ይህንን ፕሮግራም የምታይ አንዲት ሴት ህይወት ይነካል ብዬ አስባለሁ።
የተወራችሁ ተመልካቾቻችን ፕሮግራማችን አሜን ሾ ነው የተከታተላችሁን ስላለ ከልብ ነው እናመሰግናለን። እንግዲህ ከአርቲስት ማክዳ ኃይሌ ጋር ጥሩ ቆይታ ያደረግን ነው የምንገኘው። ለቻናላችን አዲስ ኮራችሁ ሰብስክራይብ በማድረግ እንግዲህ ከኛ ጋር እንድትሆኑ ባክሮትን ጠይቃችኋለን ማለት ነው። ማኪዬ አሜን ሾ ነው አሜን ነው ካየሩ ሰማዩ ጥሩ ነው ሰላም እግዚአብሔር ይመስገን። ማኪዬ በጣም ልክ ይህንን ነገር ስሰማ ምን ያህል ጠንካራ ሴት እንደሆንሽ ሳልኩት ራሴ ማለት ነው ሳልኩት ራሴ ማለት በትዳር ወደ 20 ዓመት ቆይተሻል አይደለ? በትዳር ወደ 20 ዓመት ቆይተሻል። አዎ። እንግዲህ ከባለቤትሽ ጋር ደግሞ ባለቤትሽ በጌታ አልነበረም 17 ዓመት ያህል በጌታ አልነበረም አይደለ? ልክ ነኝ? ተሳስቻለሁ? እና እንግዲህ አንዲት በጌታ ያላመነ ባል ያላት ሴት ፈተናዋ ምንድን ነው? ምንድን ነው ቻሌንጅ የሚያደርጋት ነገር? ምን አለ የማይፈትናት ነገር? የማይፈትናት ነገር አይኖርም። ያው መቼም ጋብቻ ሲባል ሁሉም ሰው ያውቃል፣ አንድ መሆን ማለት ነው። አንድ ስጋ ናቸው የሌለ አንድ ሆነሽ ግን የተለያየ ነገር በጣም ከባድ ነው። የተለያየ አምላክ ማምለክ። ከዛ ደግሞ መቼም ወደ ጌታ ስንመጣ ዝም ብሎ እንድንኖር ሳይሆን እንድናመልከው፣ እንድናገለግለው፣ እንድንሰራ ነው። በእኛ ውስጥ ሆኖ እሱ ነው የሚሰራው፣ ግን እንደዛ እንድንገኝለት፣ በሙላት እንድንገኝለት ነው የመጣ ነው። እና በማይመች አካሄድ መጠመድ የሚለው ነገር ከጋብቻም ውጭም ይሰራል። የስራ ኪዳኖች ውስጥ ብዙ የትኛውን ፕሮጀክቶች ውስጥ በማይመች አካሄድ ላለመጠመድ ሁሌ ጥንቃቄ ያስፈልጋል። እሱን ጥንቃቄ ያልፈሽ ማለት ነው። ጋብቻ ውስጥ ደግሞ ሁለንተናሽ ነው የሚታሰረው በዛ ኪዳን ውስጥ እና ይከብዳል። ቻሌንጁ ስትበይም፣ ስትጠጪም፣ ስትወጪ፣ ስትገቢ፣ ስታቀጂ ለወደፊት እንዴት አድርጌ ላሳይሽ? እኔ አንዳንዴ መድረክ ላይ የሆነ ነገር አሰራለሁ ልጆችን እና አሁን አንቺ ወደ እኔ እኔ ወደ አንቺ ፊታችን ተዘዋዝሮ በአንድ ሰንሰለት ውስጥ ብንታሰር ከዛ ወደፊት ሩጡ ቢባል እንዴት ነው መሮጥ የምንችል? ሁለታችንም ነው መሮጥ የማንችለው። እና በዛ መሀል ያመነው ሰው በተለይ ደግሞ ጊልቲም ይኖረዋል። በተለይ እያወቅሽ ከሆነ ጌታን እያወቅሽ ከሆነ ወደ እንደዚህ አይነት ውሳኔ ውስጥ የገባሽው ጸጸቱ ይገልሻል። ደግሞ ታድጊያለሽ መንፈሳዊ ነገር ነገር መስራት ትፈልጊያለሽ። ለምትፈልጊው ነገር ሁሉ አንቺ በትዳር ውስጥ የትዳር አጋርሽ አጋዥሽ አበርቺሽ አቅምሽ ያላየሽውን ኤሪያ የሚያይልሽ ነው የሚሆነው። ሼድ አልባ ነው የምትሆኝው። ግን ክርስቶስ ሼዳችን ነው፣ ምንም ጥያቄ የለውም። ግን አካልሽ ደግሞ በስጋ በምድር ደግሞ የሆነው ሰው ሰፖርት ሊያደርግሽ ሲገባ ዲስካሬጅ የሚያደርግሽ ሰው ሊሆን ይችላል። ሰውየው ክፉ ስለሆነ ወይም ሴትዮዋ ክፉ ስለሆነች ምናምን ሳይሆን የምትመሩበት የህይወት መርህ ይለያያል። የምታመልኩት አምላክ ተለያየ ማለት እንደዛ ነው። የህይወት ፕሪንስፕልሽ ሁሉ ይለያያል። መጀመሪያ ላይ ግን አይመስልም። ብዙ ሰው ብዙዎቻችን እንሸወደው የተሸወጥ ነው። መጀመሪያ ላይ አይመስልም። በቃ ይሄ ማምለክና ሌላው ኑሮ የሚለያይ ነው ይመስለኝ፣ ግን አይደለም፣ አይደለም። ልክ ገሃዱ ዓለም በመንፈሳዊ ዓለም እንደሚመራው እንደዛ ነው። እና ከባድ ነው። አንቺ ልትጸልይ ስትፈልጊ እሱ ዓለማዊ ነገር ሊፈልግ ይችላል። ወይም እሱ ወንድ ከሆነ ደግሞ በእኔ ህይወት አሁን ለምሳሌ ልጸልይ ስፈልግ እሱ ዘፈን ማዳመጥ ሊፈልግ ይችላል። ወይም ሌሎች ነገሮች አንዳንድ ነገር ላይ አይ ይሄንማ እኔ ክርስቲያን ስለሆንኩ አላረግም የምትይውን ነገር ምን አለበት? አሁን ለሱ ልክ ነው ደግሞ ለሱ አይገባውማ እንዲህ አይነት ነገር። እያደግሽ ስቴጂ ጌታ ተናገረኝ የምትይው ነገር ላይገባ ይችላል። በቃ ምንም ራእይ የሚባለው ነገር አለ፣ ጨዋታም ሊመስል ይችላል። እና በጣም ከባድ ሲጀመር ጋብቻ በራሱ የምትሰሩበት ስለሆነ ወንድም ሴትም የሚሰራበት ስለሆነ እሱ ራሱ የኃላፊነት ተቋም ነው። እንኳን የተለያየ አምልኮ ይዘሽ እና በጣም ይፈትናል፣ ይከብዳል። ብዙ ለቅሶ፣ ብዙ ሀዘን፣ ብዙ ተስፋ መቁረጥ፣ ቢቀርብኝስ ማለት እግዚአብሔር ደግሞ እዛው ኤሪያ ላይ ሊፈልግ ይችላል። አንዴ ገብተሻል ከገባሽ በኋላ እና እንደው ጎበዝ ስለሆንኩ ሳይሆን
የሰው ጠንካራ አለው ብለሽ ነው። እንደው ግን አላልፈውም ያልሽበት ሲዝን አለ? እንደው እስኪ ብዙ ጊዜ በዚህ ዙሪያ በተለይ በጣም ብዙ ጊዜ እንዴ ለምን አይቀርም በቃ ምናምን ብያ ቃለው። ግን ጌታ ደግሞ እንዲቀጥል እንደሚፈልግ ደግሞ በተለያየ መንገድ አውቃለሁ። እና ተስፋ ስቆርጥ ተስፋ የሚመስል ጭልጭል የምትል ነገር ስትመጣ እንደገና እና በቃ ከባድ ይሆናል፣ ልብሽ ድክም ይላል። በቃ የመኖር ፍላጎት ሁሉ ሊጠፋ ይችላል። ግን እግዚአብሔር ተስፋ አለው። ለሌሎቹ ሌላቸውን ፈልገው እግዚአብሔር ተስፋ አለው እና በሞኝነት የምትጸልዩን ጸሎት በድካም ውስጥም ሆነሽ የምትጮሂውን ጩኸት እግዚአብሔር ይሰማል። እና ያው አሁን ደስ ይለኛል ቢያንስ እንደዛ በቃ ፈርሽን የተሰራሁት ምልበት በጣም ብዙ ያለፍኩት ነገር አለ እና በዛ አይነት ነገር ውስጥ ግን ቢያንስ በዚህ መታዘዜ አንድ ሰው ኢየሱስ ክርስቶስ ጌታ እንደሆነ እንዲገባው ሆኗል። የኔ እንደዚህ በክርስቶስ እንዴት ነው የደም ላብ አላበው ይላል። ምን አይነት ላብ ነው አስበሽዋል? በምን ልክ ቢጨነቅ ነው በምን ልክ ያንን የመስቀል እንትን እኛን ሁሉ ይዞ ማለት ነው የደም ላብ አላበው የሚለው መታዘዝ ይፈልጋል። ግን ደግሞ የሚታለፍበት መስቀል የፈጠረበት ጭንቀት የደም ላብ እስኪያመነጭ ድረስ እና ብትወድስ ይቺ ጽዋ ከኔ ትለፍ እንዳለ ያልኩበት ሞመንት አለ። በቃኝ በቃ አመን እና ግን እንደዛ ተጨንቆ የደም ላብ አልቦት ምን ብሎም ግን ያንተ ፍቃድ ይሁን አለ የኔ አይሁን አለ። እና አይ ኖ አንዳንድ ሰዎች እንዴ ስማች ነክልኩ ክርስትና እኮ ለመጠቃት አይደለም እግዚአብሔር ከፍቃዳችን ጋር ይስማማል የሚሉ ሰዎች እንዳሉ አውቃለሁ። ግን እኔ ደግሞ እንግዲህ እስካሁን ባለኝ በደረስኩበት መረዳት ክርስትና እንደውም አንችለውም እንጂ እየሆን አይደለም እንጂ እለት እለት ለዚህ ምድር መሞት አይደል ለየትኛው መሻታችን መሞት፣ ለሱ ክብር ደግሞ መነሳት፣ ለሱ ፈቃድ ያ ማለት መታዘዝ ነው። ሙሉ በሆነ መታዘዝ ታዙ አይደለ ክርስቶስ ያሳየን የእሱ ምሳሌነት መከተል እኮ ማለት ይሄ ነው። እና ሌላ ስብከት ውስጥ ገባው እንደዛ ማለት ነው። እንደዛ አይነት ማለፍ ይጠይቃል ያው ከገባሽ በኋላ። ግን እግዚአብሔር ለረዳው የሰው ምክር ለሚሰማ አሁንም በዚህ ሞመንት ውስጥ ገና በተለይ ወደ ጮኝነት ለሚገባ ሰው እንደው ባይሆን አይታሰብም ሲጀመር መሆን የለበትም። ግን አለው ውጤት። የምትዘሪው ነገር ይበቅል የለ ስትዘራ ተጠንቀቅ ነው። እና የምትዘሪው የትኛው ኤሪያ ላይ ነው? ምንድነው ውሳኔሽ? ሁሉ ለውሳኔሽ ሁሉ አንቺ ነሽ ኃላፊነት። አዎ አንዳንድ ጊዜ ምን የሚባል ነገር አለ አሁን በክርስቲያን ያልሆኑ ሰዎች ሲመጡ አንቺ ጋር በጣም ትሁቶች ይሆናሉ፣ በጣም መልካም ናቸው፣ አፍቃሪ ናቸው፣ ተንከባካቢ፣ ፍቅር ሲሰጡ ሲያከብሩሽ፣ በቃ እንዴት ሴት ልጅ ትሪት ማድረግ እንዳለባቸውም ያውቃሉ ይመስለኛል፣ ከክርስቲያን ወንዶች ይልቅ ማለት ነው። እና ብዙ ክርስቲያን ሴቶችም የሚሻወሉት ስለ ጌታ ቃል ብታንሽለት ቸርች እንሂድ አይቃወምሽም፣ እኔ ምን ችግር አለ እንኳን ቸርች ህይወቴን እሰጥሻለሁ ነው የሚሉት። ያም በራሱ እሱ ራሱ ያባብልሻል። የለም እያባበለ ግን በኋላ ላይ በጣም የማትወጭበት ነገር ውስጥ ከገባሽ በኋላ እንደገና ደግሞ የሚገርምሽ ቀላል ይመስላል እንጂ ሲጀመር ጠባሳ ነው።